ከቡሬ ወለጋ ነቀምት የሚወስደው መስመር ከተዘጋ ከሁለት አመታት በላይ ሆኖታል። በዚህም የሁለቱ ክልል ህዝቦች ለተለያየ ማህበራዊና ኢኮኖሚያዊ ችግሮች ተዳርገዋል። የንግድ እንቅስቃሴያቸው ከመዳከሙም በላይ ማህበራዊ ግንኙነታቸውና መስተጋብራቸውም ተቋርጧል። መስመሩ ተከፍቶ ሁለቱ ህዝቦች ወደ ቀደመ ግንኙነታቸው እንዲመለሱና ጥቃት የሚደርስባቸው ዜጎችም ከጥቃት የሚድኑበት ሁኔታ መንግስት ባስቸኳይ መፍትሄ እንዲፈልግ የሁለቱ ክልል አጎራባች ህዝቦች እየጠየቁ ይገኛሉ። በጉዳዩ ላይ ጌታቸው ገደፋው ዝርዝር ዘገባ አዘጋጅቷል። ከቡሬ ወለጋ ነቀምት በሚወስደው መስመር ላይ ነው የምንገኘው። ከኋላዬ እንግዲህ የቡሬ ከተማ አለ። ከዚህ ተነስተ ይህ መንገድ እንግዲህ ወለጋ ነቀምት የሚያደርስ መንገድ ነው። ይህ መንገድ ለሁለቱ ክልል ህዝቦች ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ፋይዳ አለው። ከዚህ ባለፈ ደግሞ የሁለቱን ህዝቦች አንድነትና መስተጋብር በማጠናከር ረገድም መንገዱ ከፍተኛ የሆነ ፋይዳ የነበረው ነው። አዎ ይሄ መንገድ መልካም ነገር ነበር። ወንድማማቾች እህትማማቾች ወጣቱም ማህበረሰቡም ግብት እየገበየ ወንድማማችነት አብሮ የዘለቀ ማህበረሰብ ነበር። እሺ ቡሬ ነቀምት ቋራጭ መንገድ በጣም ለማህበረሰቡ ለሁለቱ ክልል ከፍተኛ አገልግሎት ሲሰጥ የነበረ ነጋዴው በነጋዴ ማህበረሰቡ አርሶ አደሩ በአርሶ አደርነቱ ከፍተኛ የሆነ ገቢ የሚያገኝበት ሁለቱን ክልል የሚያገናኝ የቡሬ ነቀምት መንገድ ተብሎ ይጠራ ነበር። ያው የቡሬ ነቀምት መንገድ ኦሮሞን ከአማራ አማራን ከኦሮሞ የሚያገናኝና የንግድ እንቅስቃሴውም ቢሆን ነጋዴው በነጻነት ከአማራ ወደ ኦሮሞ ከኦሮሞ ወደ አማራ ግንኙነት ፈጥሮ መልካም የሆነ የንግድ እንቅስቃሴ የነበረበትና ነጋዴው ማህበረሰብ ተጠቃሚ የነበረበት መንገድ ነው። ይህ መንገድ ከተቋረጠ ከሁለት አመታት በላይ ሆኖታል። በዚህ ምክንያት አካባቢው ላይ ይካሄድ የነበረው የንግድ እንቅስቃሴ በአሁኑ ሰዓት ተቀዛቅዞ ነው የሚገኘው። ወለጋ በዚህ ላይ በቀን 50 60 ተሳቢ የሚሄድበት ዛሬ አንድ እንኳን ህልም በጥብ የሚል የለም። በዚህ ምክንያት ነጋዴውም ገበሬውም ያለውም ተጎድቶንበት ያለበት ይሄ በዚህ መንገድ መዘጋት የተነሳ በጣምና ከባድና ከባድ ለአማራና ለኦሮሞ በጣም የሁሉም ችግር ነው ያለበት። ነጋዴው በአሁኑ ሰዓት ሽባ ሆኖ ነው ያለ። ከፍተኛ ገቢ ሲያስመዘግብ የነበረ ነጋዴ በአሁኑ ሰዓት ገቢውን አጥቶ ሽባ ሆኖ ነው የሚገኘው። ይህ መስመር በቅርብ ጊዜ ተከፍቶ ከዚህ በፊት የነበረው የንግድ እንቅስቃሴ ወደ ነበረበት ሁኔታ እንዲመለስ ጥያቄያቸውን እያቀረቡ ነው የሚገኙት። የሚመለከተው አካል በአፋጣኝ መፍትሄ እንዲሰጣቸውም ነዋሪዎቹ ጠይቀዋል። ብዙ ሰው ነው ከዚያ ወደዚህ ስራ አጥ የሆነ ብዙ ወጣት ነው ስራ አጥ የሆነ እና ይህ መንገድ መንግስት እንደው አስቦበት ትኩረት ሰጥቶ ጸጥታውን አስተካክሎ መንገዱ ቢከፈት ሰላም ነው ብዬ አስባለሁ። የኦሮሚያና የአማራ መንግስት ተገናኝቶ የጋራ ግንኙነት ፈጥሮ ይሄን መንገድ ቢከፍት የተሻለ የማህበራዊ ጥቅምም አለው፣ የተሻለ የመዛመድ ያኗኗር ዘይቤንም ያሳመረ ይሆናል። መንግስት የራሱን ኃላፊነት መወጣት አለበት። ሁለቱን ህዝቦች የሚያገናኘው የአባይ ድልድይ ላይ ነው የምንገኘው። ከአመታት በፊት በዚህ ድልድይ ላይ መኪኖች በወረፋ ነው ያልፉ የነበረው። ከፍተኛ የሆነ የትራፊክ እንቅስቃሴም የሚስተዋልበት ነው የነበረው። ዛሬ ላይ ግን ዝግ ነው ድልድዩ። የሁለቱ ክልል ህዝቦች መገናኘት አልቻሉም። ባጭር ቀን መንግስት ምን ሆኗል? ምን ለበትም እዚህ ላይ ነው። እንዴት የፌዴራል መንግስት ተዘግቶ ሁለት አመት ሶስት አመት ሙሉ ከ2013 ጀምሮ እስካሁን ድረስ ተዘግቶ ነው የተቀመጠው መንገድ እና መንግስት አለበት ብሎ ተብሎ መነገርም አይቻልም። ይህ መንገድ እንደ ልማዱ ቢከፈት አሁንም ቢሆን ተነፋፍቆ ተላቅሶ ነው የሚገናኝ እና መንገዱ ቢከፈትልን መንግስት ትኩረት ሰጥቶ ይህን መንገድ ቢከፍተውና የኦሮሞ ክልልና የአማራ ክልል ተገናኝቶ እንደ ድሮ አብሮ ቢገበይ አብሮ ቢበላ አብሮ ቢጋባ ቢዋለድ ደስ ሲል ነበር የሚል ሀሳብ ነው ያለኝ። መንግስት እንደ መንግስትነቱ የማንኛውንም ኢትዮጵያዊ ህዝብ መብት በማስከበር በኩል ሚናውን ቢወጣ የተሻለ ይሆናል የሚል ሀሳብ አለኝ።